አሸባሪው የትግራይ ወራሪ ቡድን በደረሰባቸው አካባቢዎች የሚኖሩ የህብረተሰብ ክፍሎች ከወዳደቁ ፈንጅና ተተኳሾች ራሳቸውን እንዲጠብቁ ባለሙያዎች አሳሰቡ። አጠራጣሪ ቁሳቁሶችን በሚመለከቱበት ጊዜ በአካባቢያቸው ለሚገኝ የጸጥታ ተቋም በማመልከት ተባባሪ እንዲሆኑም ተናግረዋል። የዚህንም ዜና ዝርዝር ከጻድቁ አላምረው እንከታተል። የትግራይ ወራሪ ቡድን በደረሰባቸውና ጦርነት በተካሄደባቸው አካባቢዎች የወዳደቁ ፈንጅና ተተኳሾች ከማህበረሰቡ ላይ ጉዳት እያደረሱ ይገኛሉ። ሻምበል ሙሉቀን አስማረ በኢትዮ ሴኩሪቲ ሶሉሽን ባለሙያ ናቸው። ጦርነት በተካሄደባቸው አካባቢዎች አደገኛ ፈንጅና ተተኳሾች ያሉባቸውን ቦታዎች ለመለየት ሲሰሩ በርካታ የስጋት ቀጣና ቦታዎች እንዳገኙ ተናግረዋል። 14 ቦታዎችን ለይተናል። እነኚህም በባቲ አካባቢ፣ በወልዲያ፣ በእጃራ፣ በቆቦ፣ በጎብዬ እንደዚሁም በጋሸን አካባቢ በስታይሽና በኮን የሚባሉ አካባቢዎች እዚህ አካባቢ በብዛት እየተንቀሳቀስን አደገኛ ቦታዎች አይተናል። እነኛ አደገኛ ቦታዎች ምንድናቸው? አንደኛ በገበሬው እርሻ ውስጥ ሲወደቁ ከባድ ተተኳሽ መሳሪያዎች አሉ። ቤት ውስጥ የገቡና የተቀመጡ አሉ። በአስፓልት መንገድ መተላለፊያ ላይ የተቀመጡ ወይም ደግሞ ተሰክተው የሚገኙ ከባድ መሳሪያ ጥይቶች በአይን የሚታዩ አሉ። እነዚህ በየአካባቢው ወድቀው የሚገኙ ፈንጅና ተተኳሾች የተለያየ አይነትና መጠን ያላቸው በቀላሉ ጉዳት ሊያደርሱ የሚችሉ እንደሆኑ ያስረዱት ሻምበል ሙሉቀን በባለሙያ ካልተነሱ እጅግ አደገኛ ስለመሆናቸው ያስረዳሉ። ብዙ አካባቢ ስንንቀሳቀስ ሕጻናት ተጎድተዋል፣ ሴቶች ተጎድተዋል፣ ወንዶች ተጎድተዋል። በዚህ በፈንጆችና እንትኖች ወርቃማ መልክ አላቸው፣ ቀይ ናቸው፣ የተለያዩ ፈንጅ ከለሮች አሏቸው፣ አይን ይስባሉ። ህብረተሰቡ ሳያቅ እነኚህን በሚያነሳበት ሰዓት አደጋ ፈንድተው አደጋ የሚያደርሱ ናቸው። እነኚህ ፈንጆችና ጸረ ሰው ወይም ደግሞ የከባድ መሳሪያ ፈንጆች ተተኳሾች የሚባሉት የሚነሱት በተለያየ ነገር ነው። በተለያየ የማስነሻ ድርጊት የሚነሱ ናቸው። በመጫን የሚነሱ፣ በመሳብ የሚነሱ፣ በስቦ በመልቀቅ የሚነሱ፣ ክብደት በማቃለል የሚነሱ፣ በኤሌክትሪክ የሚነሱ፣ በማግኔቲክ ሲስተም የሚነሱ፣ ፍጭት ወይም ደግሞ በፍሪክሽን የሚነሱ በመሆናቸው ህብረተሰቡ ይህንን እንቅስቃሴ በዚህ ሊነሱ እንደማይችሉ የማያውቅ ስለሆነ በዚህ አይነት ድርጊት በሚነካካበት ጊዜ በራሳቸው ላይ ፈንድተው በአብዛኛው ብዙ ጊዜ አደጋ የሚያደርሱ ናቸው። በተለይም የክረምት ወቅት በመሆኑ በእርሻ ወቅትና በጎርፍ ምክንያት የተቀበሩ ተተኳሾችና ፈንጆች የመገኘት እድላቸው ከፍተኛ ነው ያሉት በአማራ ልዩ ኃይል ፖሊስ የኢንዶክትሪኔሽን ህዝብ ግንኙነት ዋና ክፍል ኃላፊ ኮማንደር ደሴ ሞላ፣ ማህበረሰቡ እንደነዚህ አይነት ቁሶችን ሲያገኝ በአካባቢው ለሚገኝ የጸጥታ ተቋም ማሳወቅ እንዳለበት ተናግረዋል። እነዚህ የተቀበሩ ፈንጆችና የተሽከርካሪ ወይም የጸረ ሰው መሬቱ በሚንሸራተትበት ወይም ጎርፍ እንትን በሚያደርግበት ጊዜ ብቅ ይላሉ ማለት ነው፣ ይወጣሉ። ስለዚህ እነዚህም በሚያይበት ጊዜ ገበሬው፣ ማንኛውም ማህበረሰብ በአካባቢው ላለ የጸጥታ ተቋም ለፖሊስ በመጠቆም ሙያዊ እገዛ ባላቸው ሰዎች እንዲነሱ ማድረግ አለብን። አደገኛ ቦታዎችን በመለየት ምልክት እያደረጉ ለሚመለከተው የመከላከያ ሰራዊት ፈንጅ ማምከን ጽህፈት ቤት ያሳወቁ እንደሆነ ባለሙያው ገልጸዋል። በአግባቡ እስኪወገዱ ድረስ ተገቢውን ጥንቃቄ ማድረግ እንደሚገባም አሳስበዋል። በቁራሌው መልክ የተሰበሰቡ ፈንጅና ተተኳሾች ወደ ከተማ ሳይቀር የገቡ በፋብሪካዎች በግብዓትነት እየዋሉ እንደሆነ ተመልክተናል። በባለሙያ የጉዳት መጠናቸው ተለይቶ አለመቅረባቸው ደግሞ ሌላ የስጋት ምንጭ ሆነዋል። እነኚህን በአይን ሲያይ ምንድን ነው ማድረግ ያለበት? በፍጹም ወደ እነሱ መጠጋት የለበትም። ተጠግቶ መነካካት በፍጹም እንደሌለበት በአብዛኛው ግንዛቤ እየሰጠን ነው። በቆራሌ የሚሰበሰቡ ነገሮች በሙያተኛ ተፈትሸው በትክክል ብረትነታቸው ታውቆ ወደ ፋብሪካ ወይም ደግሞ ወደሚያስፈልገው ቦታ መሄድ አለባቸው። ቆራሌ ከሚያስገኘው ጥቅምና ፈንጁ መጥቶ በሰው ላይ ከሚያደርሰው ጉዳት አኳያ ስናይ ከጥቅሙ ጉዳቱ ነው እያመዘነ ያለው በእኛ ክልል ማለት ነው። ማቅለጫ ፋብሪካዎችም በዚህ ልክ ከክልሉ መሀንዲስ ከልዩ ኃይል መሀንዲስ አባላት ጋር በመነጋገር ወደ ማቅለጫ ከመግባት በፊት የፍተሻ ስራው መከናወን መቻል አለበት ማለት ነው። በከተሞች አካባቢም ተደብቀው የነበሩ ተተኳሾች ጉዳት እያደረሱ እንደሆነ የተናገሩት ኮማንደር ደሴ ሞላ ህብረተሰቡ በሚጠራጠርበት ጊዜ ለጸጥታ መዋቅሩ በማሳወቅ ጉዳት ከማድረሳቸው በፊት እንዲወገዱ በማድረግ ሂደቱ ተባባሪ እንዲሆንም አሳስበዋል። በገጠር ብቻ አይደለም አሁን ያሉት፣ በከተማ ውስጥም የተደበቁ የእነሱ ሴል የሆኑ ሰዎች ያስቀመጧቸው ፈንጆች ሊኖሩ ይችላሉ። ስለዚህ ከእለታት አንድ ቀን ሲነቃብን እንያዛለን ብለው ስለሚያስቡ አውጥተው አልባሌ ቦታ ወይም ህጻናት፣ አዛውንቶች፣ የእምነት ተቋሞች፣ የተለያየ ማህበረሰብ በሚበዛበት አካባቢ በትምህርት ቤቶች ሊያስቀምጡ ይችላሉ። ስለዚህ ህዝቡ ከእንደዚህ አይነት ነገር ለመውጣት ጥንቁቅ መሆን መቻል አለበት። የሚታዩ ወጣ ያሉ ከተለመደው ውጭ የሚታዩ እንደ ቅንቡላና ፈንጅ አይነቶችን
መጠቆም መቻል አለበት ማህበረሰቡ ማለት ነው። ጦርነቱ የተካሄደባቸውን አካባቢዎች ከስጋት ነጻ ለማድረግ መንግስት በባለሙያ የታገዘ የማስወገድ ስራ በማከናወን የህብረተሰቡን ደህንነት ማረጋገጥ እንዳለበትም ተነስቷል።